በበረሃማ አቅጣጫ አንድን ሰው አንጠልጥለው ለዳኝነት ዑመር ሸንቆ ፊት አቆሙት። ምንድን ነው አለ ዑመር ግራ ተጋብቶ። የሙእሚኖች መሪ ሆይ የሰው አባታችንን ገሎብናል፣ ተገቢውን ቅጣት ይፈጸምልን አሉ። ዑመር ወደ ሰውየው ዞሮ እውነት አባታቸውን ገድለሃልን ሲል ጠየቀው። አዎን አለ። ለምን ገደልከው? ግመሉን እየነዳ አጥሬን ዘልቆ ገባ። ከግቤ ውጣ ብለው አልሰማም አልወጣም አለኝ። ለማባረር ብዬ ትንሽዬ ድንጋይ አንስቼ በወረውር አናቱ መሃል ላይ አርፎ በዛው ምክንያት ሞተ አለ። በዚህን ጊዜ ዑመር ውሳኔ አስተላለፈ። ቂሷስ ነውና እንዲገደል ወሰነ። ሰውየው ፈቃድ ጠይቆ መናገር ጀመረ። የምእመናን መሪ ሆይ ሰማያትንና ምድርን በፈጠረው ጌታ ለምንሃለሁ፣ ሚስቴና ልጆቼን በምድረ በዳው በረሃ ብቻቸውን ትቻቸዋለሁ፣ ተሰናብቻቸው እንድመለስ ፍቀድልኝ። ከአላህ በታች እኔ እንጂ ማንም ዘመድ የላቸውም አለ። ወደ ቤተሰብህ ሄደህ እስክትመለስ ተያዥህ ወይም ዋሰ ማን ነው ሲል ጠየቀው ዑመር። የማውቀውም የሚያውቀኝም ማንም የለም አለ አይኖቹን እያስለመለመ። ስሙንም ቤቱንም ጎሳውንም የሚያውቅ የለምና በዙሪያው ያለ ሁሉም ሰው ዝም ጭጭ አለ። ሰውየው ቢቀር የሞት ውሳኔው ተያዡ ላይ ተፈጻሚ ስለሚሆን አንገትን በሰይፍ ለሚያስቀነጥስ ዋስትና ማን ይድፈር? ልጆቹ በረሃብ እየሞቱ ይግደለው ወይስ ያለ ተያዥ ይልቀቀው? የሚያደርገው ጠፍቶበት ግራ በመጋባት አንገቱን አቀረቀረ። አባታቸው ወደ ተገደለባቸው ልጆች ዞሮ አውፍ ሂዱት ዘንድ ቢጠይቅም በፍጹም አባታችንን የገደለ መገደል አለበት ብለውት ይባስ ተጨነቀ። እናንተ ሰዎች ሆይ በማለት የተሰበሰበውን ሕዝብ ተጣራ። ለዚህ ሰው ዋስ የሚሆነው ማን ነው አለ ከፍ ባለ ድምፅ። አቡ ዘር አልጊፋሪ ተነሳና የምእመናን መሪ ሆይ እኔ ተያዥ ዋስ ሆኗለሁ አለ። ገዳይ ነው፣ ባይመለስ የሞት ፍርድ ውሳኔው ተፈጻሚነቱ በአንተ ላይ እንደሚረጋገጥ ታውቃለህ አይደል አለ ዑመር። አዎ አውቃለሁ። እንዴት ለማታውቀው ሰው ዋስ ለመሆን ደፈረክ? የአማኝነት ገጽታ ምልክቶችን ከፊቱ ላይ አነበብኩ። በአላህም ፍቃድ ተመልሶ ይመጣል ኢንሻአላህ አለ። ዑመርም አቡ ዘር ሆይ ከሶስት ቀን በላይ ከዘገየ እንደማልተውህ እወቅ እያለ ሰውየውን ወደ ቤተሰቡ እንዲሄድ ፈቀደለት፣ ልጆቹንና ቤተሰቡን እንዲሰነባበት። ከዚያም የቅጣቱ ውሳኔ ተግባራዊ ይደረግበት ዘንድ የሶስት ቀን ጊዜ ገደብ ተሰጠው። ወደ ቤተሰቦቹ ዘንድ አቅንቶ ባለቤቱን አተኩሮ እያያት ቁም ነገር ያለው ወሬ እያወራችው ቢሆንም እሱ ግን ቀልቡ ተሰርቋል። ነፋሱ ሐዘኑን ሊያባብስ በስሱ የሚነፍስ አቀጣጣይ ማራገቢያ ይመስላል። ሽው ሽው ይላል። የት ሄድክ አለችው ሽምጥ የጋለበውን ቀልቡን አይታ። ከሐሳቡ ሳይንደረደር ወርዶ በእንባ እየታጀበ የገጠመውን ሁሉ በዝርዝር ነገራት። እንባዋ ኩልል ብሎ እየፈሰሰ ፀሐይ ንዳዷን ስትለቅ ውላ መጥለቂያዋ ሲቃረብ ውበትን መስከንንና ደብዘዝ ብሎ መጉላትን ታሳያለች። ጠዋት ልንሞቃት ወጥተን እናንጋጥጣለን፣ ቀትር ሲቃረብ እናማረራለን። አብሽር አላህ የተሻለ አለው ብላ አጽናንታ በቅፎ አስተኛችው። ከሶስት ቀን በኋላ ዑመር ቀጠሮን አልዘነጋም። የአስር ሶላት እንደተሰገደ ከመዲና መስጂድ ሚንበር ላይ ሆኖ አሶላቱል ጃሚዓ ሲል ተጣሪው ተጣራ። ሰው ሁሉ ወደ ሜዳው ወጥቶ ተሰበሰበ። አባታቸው የተገደለባቸው ሁለቱ ልጆች በቦታው ተሰየሙ። አቡ ዘርም ከፊት ለፊት ተቀመጠ። ሰውየው የት አለ አለ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ወደ አቡ ዘር ፊቱን አቅጣጭቶ አይናዩን እየተመለከተ አላውቅም አለ አቡ ዘር። ሰሃባዎች በተፈጠረው ነገር ተደናግጠዋል። ክስተቱን የሚያይ ሁሉ ከንፈሩን እየመጠጠ ነው። አንዳንዱ አንገቱን በሐዘን ይነቀንቃል። እውነት ነው አቡ ዘር ዑመር ኢብኑል ኸጣብ ረዲየላሁ አንሁ ዘንድ ተወዳጅ ቢሆንም የአላህ ሕግ ግን ከሁሉም ነገር በላይ ነው። ፀሐይ ያለ ወትሮዋ እንደምትጠልቅ ነገር ወደ መግቢያዋ በፍጥነት ቁልቁል በመንደርደር ላይ ሳለች አንድ ሰው እየጋለበ
ወደ ሰበሰቡ ገሰገሰ። አላሁ አክበር አላሁ አክበር የሚሉ ድምጾች ከወዲህ ወዲያ እየተሰሙ አካባቢው በተክቢራ ተናወጠ። መኖሪያህንም አድራሻህንም አናውቅም ነበር፣ እንዴት መጣህ ሲሉ ጠየቁት። በአላህ እምላለሁ የፈጠረኝን ጌታ በእጅጉ ፈራለሁ። ሙስሊሞች የገቡትን ቃል መሙላት አቆሙ። ታማኝነታቸው ተረሳ እንዳይባል ሰዓቴን ሳላዛንፍ ሚስቴንና ልጆቼን ለአላህ ትቼ ይኸው ልገድል መጥቻለሁ አለ ሳግ እየተናነቀው። አንተስ እንዴት ዋስ ሆንከው አሉት። ዑመር ወደ አቡዘር ዞረው ከዓይናቸው ላይ እንባቸውን እየጠረጉ መልካም ሰዎች ከሙስሊሞች መካከል ጠፍቷል እንዳይባል ሰግቼ ነው አለ አቡዘር። ወደ ሁለቱ ወጣቶች ዞሩና እናንተስ ምን ትላላችሁ ብሎ ጥያቄውን ሲሰነዝር ወጣቶቹ ተንሰቅስቀው እያለቀሱ ያ አሚረል ሙእሚኒን ይቅር ብለነዋል፣ እኛስ ብንሆን አውፍና ይቅርታ ከሙስሊሞች ዘንድ ጠፋ መባልን እንዴት አንስጋ አሉ። ዑመር ጺማቸው እስኪርስ ድረስ እያነቡ አካባቢውን ለቆ ወደ ቤቱ አቀና። ታማኝነትና ይቅርታ የሙስሊሞች መገለጫ መሆኑን እናስታውስ።